عندنا منم عينة سيت قنابل لاني هنينما ماشيم اتاني ما تاغنيني باغنيشما رغتشان ناي سكر اسرغزم يا لما اي يا يغوم دي بنات سكري تناغركو جي سكري اركواركو اهو حق حق نو حقو حق نو اي شرم ما يلوط لمانم بعد لنچ يسد ከሱዳን ጋር ተነካክተን ነበር እንዴ? አምስት አመት ሙሉ የተቀመጠው ቃል ነበር እንዴ? ብድግ አርጋን ስቼም ሰጠ። ወጡልን ወጡ ክሮስ የሰው ልጅ የሰው ነው ይባላል። ያው መኖር ምን ያስጠላኝ? አንተ ወንድ ሁሉ ሽንታም ሆኖ የለ እንዴ በእናት? እኛ ወንዶች ለሴቶች ልጅ ማሳደግ እንደምንችል እናሳያቸዋለን። አክሊሉ ግን ምንድነው የሚሰራው ስራ እንዴ? እሺ እኔ ነኝ አንተ በየቤርጎ ከሴት ጋር ሲተኛ የሚውለው። አታስታውሰኝ። አሁን አሁን አለ። ውጪው ስጄ በጠረባጫዎች ልምጣን። ايه بومب كمطال ايتنا نسمو اه ملاطو سبو اندمطال قلبتو نو